በሎዶቅያ ወዳለው ቤተ በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለጻል። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። አዎ በእግዚአብሔር ፍጥረት ምን የነበረው መጀመሪያ የነበረው ምን ማለታቸው ነው? እነሱ የሚሉት መጀመሪያ የተፈጠረው እንዲህ ነው የሚለው እና ፍጡር መሆኑን ይናገራል ነው። በእግዚአብሔር ፍጥረት መጀመሪያ የሆነው መጀመሪያ እግዚአብሔር ፍጥረታት ሲፈጥር መጀመሪያ የፈጠረው ነው ይላል። ሌላ ትርጉሞችን እንመልከት። አዲሱ መደበኛ ትርጉም በሎዶቅያ ላይ በቤተክርስቲያን ላይ ይገለጻል። አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው የእግዚአብሔርን ፍጥረት ገዢ የሆነው እንዲህ ይላል። አዎ የእግዚአብሔር ፍጥረት እግዚአብሔር ፍጥረት ገዢ የሆነው አሁን አርኬ እዚህ ጋር ምን ተብሎ ነው የተተረጎመው? አርኬ የሚለው ቃል የተተረጎመው ገዢ ተብሎ ነው። እዛ ላይ መገኛ ነው ካልተሳሳትኩኝ የእግዚአብሔር ፍጥረት መገኛ የሆነው ነው የሚለው። የእግዚአብሔር ፍጥረት መገኛ የሆነው መገኛ የሆነው እናንተ በተለያየ ቨርዥን ተመልከቱ። እንግሊዘኛዎቹም እንደዛ ነው የሚሉት። አንዳንዶቹ ገዢ ብለዋል፣ አንዳንዶቹ መገኛ ብለዋል፣ አንዳንዶቹ መጀመሪያ ብለዋል። ግን በምን እናውቃለን? የትኛው ነው ትክክል ብለን ልንጠይቅ እንችላለን አይደል? ሁሉም የራሱን ልክ ነው። አርኬ የሚለው ቃል እነሱም ራሳቸው ጆጎ እዛ መጽሐፌ ላይ እነሱ ራሳቸው አርኬ የሚለውን ቃል ገዢ ብሎ የተረጎሙበት ቦታ አለ፣ መገኛ ብሎ የተረጎሙበት ቦታ አለ፣ ምንጭ ብሎ የተረጎሙበት ቦታ አለ። ግልጽ ነው። እነሱ ራሳቸው ከራሳቸው ባይብል ላይ ሄዳችሁ ልታዩ ትችላላችሁ። ስለዚህ ሬንጅ ኦፍ ሚኒንግ አለው ማለት ነው። አማራጭ ትርጉሞች አሉት ማለት ነው። ግን የትኛው ትክክል ነው አይደለም የሚለውን ነገር የሚወስንልን ኮንቴክስቱ ነው ብለናል አይደል? ኮንቴክስቱ ከሆነ መጽሐፍ ቅዱሳችን በዮሐንስ ራእይ ምዕራፍ 1 እና እንግዲህ ይሄ ምዕራፍ 3 ቁጥር 14 ነው አይደል? ይሄን ነገር የሚለው በእግዚአብሔር ፍጥረት መጀመሪያ የሚለው ራእይ ስንት ነው? 3:14 ነው አይደል? የክርክሩ ነጥብ በምዕራፍ 1 እና በምዕራፍ 2 ላይ 3 ጊዜ ያህል ኢየሱስ ክርስቶስ አልፋና ኦሜጋ ተብሏል። እሱን ላይ እንመልከት መጀመሪያ። ስለዚህ ምንድነው አልፋና ኦሜጋ ከተባለ ፍጡር ነው ሊባል እዚህ ጋር አይችልም ማለት ነው። እናንብበው ለምሳሌ እዛው ምዕራፍ 1 ላይ ቁጥር 7 እና 8 እናንብ መጀመሪያ፣ ከዛ 17 እና 18 እናነባለን። ራእይ ምዕራፍ 1 ቁጥር 8 እንዲህ ነው የሚለው፣ ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። እዚህ ጋር ምንድነው የሚሉት የዮሐንስ ምስክሮች? አይደለም ይሄ ክፍል አብ ነው ነው የሚሉት። ለምን ስትሏቸው ከላይ ይናገራል፣ አብ ለወልድ ተናገረ፣ ወልድ ደግሞ ለመልአኩ ተናገረ፣ መልአኩ ደግሞ ለዮሐንስ ተናገረ። ዞሮ ዞሮ ዮሐንስ የሚናገረው ማን ነው የተናገረው ማለት ነው? አብ ነው። በቅብብል መጥቶ ነው የሚሉት። ይህን ጥቅስ ቁጥር 1 ላይ ተመልከቱ፣ እንዲህ ይላሉ፣ ቶሎ ይሆን ዘንድ የነበረውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው። እግዚአብሔር ለማን? ለኢየሱስ ክርስቶስ የሰጠው፣ በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ስለዚህ አልፋና ኦሜጋ እኔ ነኝ ያለው ዮሐንስ የሚናገረው የማን ንግግር ነው ማለት ነው? የአብ ነው። ስለዚህ ኢየሱስ ክርስቶስ አይደለም እዚህ ጋር አልፋና ኦሜጋ አልተባለም ይላሉ። እኛ ልክ አይደለም እንላለን። ልክ ነው። ቅብብሎሹ በተወሰነ መጠን ቀጥሎ ነበር፣ ግን የሆነ ቦታ ኢንተራፕት ተደርጓል ብለን ነው የምንለው። ቁጥር ስምንትን ተመለከቱ። ለምንድን ነው ኢየሱስ ክርስቶስ ሪፈር ያደርጋል ብለን እኛ የምንለው? ያለና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ የሚመጣው በዮሐንስ ወንጌል በራእይ ዮሐንስ ላይ በጣም በተደጋጋሚነት ማራናታ የተባለው ማን ነው? እሱ ነው የሚመጣው ነው እዚህ ጋር አልፋና ኦሜጋ ነኝ የሚለው። ስለዚህ አብን አይደለም ማለት ነው። አያችሁ፣ የሚመጣው ነው። በዚህ በጣም በርካታ ጥቅስ እዛ መጽሐፎቹ ላይ አሉ። እሺ፣ የሚመጣው የሚመጣው የሚለው በጣም በተደጋጋሚ በራእይ ዮሐንስ ላይ አብ የሚመጣው አልተባለም። የተባለው ማን ነው? ኢየሱስ ክርስቶስ። እነዚህን ጥቅሶች እያመጡ ማሳየት ማለት ነው የሚመጣው የሚለው ነገር ሪፈር የሚያደርገው ኢየሱስ ክርስቶስን እንደሆነ ማለት ነው። ቁጥር 16 እና 17 ደግሞ ተመልከቱ። በቀኝ እጁም ሰባት ከዋክብት ነበሩት፣ ከአፉም ሁለት ወገን የተሳለ ስለታም ሰይፍ ወጣ፣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ፣
ባየሁትም ጊዜ እንደሞተ ሰው ሆኜ ከግሩ በታች ወደኩ ቀኝ እጁንም ጫነብኝ እንዲህ ማለኝ አትፍራ ፊተኛውና መጨረሻው ህያው እኔ ነኝ ሞቼም ነበር እነሆም ከዘላለም እስከ ዘላለም ድረስ ህያው ነኝ እዚህ ጋር አልፋና ኦሜጋ የተባለው ምንድነው ማን ነው ኢየሱስ ሞቶ የነበረው ነው አብ ሞቶ ነበር ወይ ብሎ መጠየቅ ነው ማለት ነው እንግዲህ ሞቶ የነበረው ነው አልፋና ኦሜጋ እኔ ነኝ የሚለው እዚህ ቦታ ላይ እሺ ቁጥር ምዕራፍ 2 ላይ ደግሞ ተመልከቱ ቁጥር 8 ላይ በሰምሬነስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለ ጻፍ ሞቶ የነበረው ህያውም የሆነው ፊተኛውና መጨረሻው እንዲህ ይላል አልፋና ኦሜጋውን የተባለው ማን ነው ሞቶ የነበረው ነው ማለት ነው በሰምሬነስ ወዳለው ቤተ ክርስቲያን መልአክ እንዲህ ብለ ጻፍ ሞቶ የነበረው ህያውም የሆነው ፊተኛውና መጨረሻው እንዲህ ይላል ግልጽ ነው ስለዚህ ምዕራፍ 1 እና ምዕራፍ 2 ላይ 3 ጊዜ አልፋና ኦሜጋ ነው ብሎ ምዕራፍ 3 ቁጥር 14 ላይ ተፈጥሯል ይለኝ አይችልም ኮንሲስተንሲ ጎለዋል ስለዚህ አርኬ የሚለውን መፈጠርን በሚያመለክት መልክ አይደለም በመሰረቱ 1954 ትርጉም አይደግፋቸውም ሚለው ነገር በእግዚአብሔር ፍጥረት መጀመሪያ ነው ሲል እግዚአብሔር ፍጥረታትን ሲፈጥር መጀመሪያ አብሮት የነበረው ነው ወይስ እሱ አብሮ መጀመሪያ የተፈጠረው ነው ግልጽ አይደለም እኮ 54ቱም ትርጉም ቢሆን ግልጽ ነው ግን በነገራችን ላይ እዛ ቦታ ላይ አርኬ የሚለው ቃል ሁሉ ጊዜ እንደ ታይትል ጥቅም ላይ ሲሆን ሁሉ ጊዜ ምንጭና ገዢ የሚለው ነገር ያመለክታል የሚል ሮቦመን ቀደም ያልኳችሁ ሰውዬ በጣም ሰፊ ምጉት ያቀርባል እንደዛ ከሆነ ደግሞ እንደውም ሁሉ ጊዜ በታይትል መልክ እዚህ ላይ ቁጥር 14 ላይ በታይትል መልክ ነው ቁጥር ላይ በሎዶቂያም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለ ጻፍ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲል መጀመር እንደ ታይትል ነው ግልጽ ነው እንዲሆነው እንደ ታይትል ነው የቀረበው እንደ ታይትል ከቀረበው ሁሉ ጊዜ ገዢና ምንጭ የሚለው ነገር ነው መገኛ ወይንም ምንጭ ወይንም ገዢ የሚለው ነገር ነው መሆን ያለበት ብሎ ይከራከራል ዞሮ ዞሮ ግን እነሱ አይደለም ይሄ ነገር መፈጠሩን ያሳያል ብለው ካሉ እኛ ደግሞ ሄደን እንግዲያው እነዚህን ጥቅሶች አልፋና ኦሜጋ የሚለው ነገር አብራ ምክንያቱም በኢሳይያስ መጽሐፍ ላይ በተደጋጋሚነት አልፋና ኦሜጋ የተባለው ማን ነው አብ ነው አይደል አብ አልፋና ኦሜጋ በኢሳይያስ ላይ በጣም በርካታ ቦታ ተብሏል ምዕራፍ 44 ላይ ምዕራፍ 48 ላይ ተለያየ ቦታዎች ላይ አልፋና ኦሜጋ እኔ ነኝ ይያለ ተናግሯል ስለዚህ አልፋና ኦሜጋ ጅማሬና ፍጻሜ የሌለው ከሆነ እዚህ ቦታ ላይስ እንዴት ነው የምትመለከቱት ስለዚህ ኢየሱስ ክርስቶስም አልፋና ኦሜጋ ነኝ ብሎ ከነገና ፍጡር ነኝ የሚልበት አግባብ ምንድነው የሚለው ነገር ኮንሲስተንሲ እነሱ እጅ ነው የሚወድቀው በነገራችን ላይ በ ለስንት ቤተክርስቲያን ነው ምራፍ 2 እና ምራፍ 3 ላይ ስንት ቤተክርስቲያናትን ነው እናገኘው 7 ነው አይደለም እናገኘው በሁለቱም ላይ ኢንትሮዳክተሪ ወርድ አለ በመጀመሪያ ላይ ለምሳሌ በኤፌሶን ወዳለው ቤተክርስቲያን መልአክ እንዲህ ብለ ጻፈ በቀኝ እጁ 7ቱን ከዋክብት ያዘው በ7ቱም የቆመዘዎች መካከለ የሚሄደው እንዲህ ይላል ብሎ የሚለውን ይከተላል ማለት ነው ምራፍ 2ኛው ቤተክርስቲያን ሰምሬኔስን ተመልከቱ ወዳለው ቤተክርስቲያን መልአክ እንዲህ ብለ ጻፈ ሞቶ የነበረው ያውም የሆነው ፊተኛውና መጨረሻ እንዲህ ይላል ብሎ ይቀጥላል እያንዳንዱን ኢንትሮዳክተሪ ወርድ ኬት የተወሰደ እንደሆነ ታውቃላችሁ ከምዕራፍ 1 ቁጥር 12 ጀምሮ ያለ ክፍል ነው እያንዳንዱ ቦታ ላይ ታገኙታላችሁ ለምሳሌ ላንብብላችሁ ቁጥር 12 ላይ የሚናገረኝንም ድምፅ ለማየት ዞር አልኩ ዞርም ብዬ 7 የወርቅ መቅረዞችን አየው በመቅረዞቹ መካከል የሰው ልጅ የሚመስለውን አየው እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር ራሱና የራሱ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ አይኖቹም እንደ እሳት ነበልባል ነበሩ እግሮቹም በእቶን የነጠረ የጋለና ሲመስሉ ነበር ድምፁም እንደ ብዙ ውሆች ድምፅ ነበረ በቀኝ እጁ 7 ከዋክብት ነበሩት በአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ ይላል ይሄ ነው በየቦታው ላይ በሰባቱም ቤተክርስቲያን የተቀነጨበ የገባው ይሄ ነው ግልጽ ነው ለእያንዳንዱ ቤተክርስቲያን ላይ የተባለውን ሄዳችሁ ከዚህ ከመራ ከቁጥር 12 እስከ 16 ላይ ሄዳችሁ ታገኙታላችሁ ስለዚህ ኢንትሮዳክተሪ ወርዶች ሁሉ የተወሰዱት ምራፍ 1 ከቁጥር 12 እስከ 16 ከሆነ በእነዚህ ክፍል ላይ ኢየሱስ ክርስቶስ አልፋና ኦሜጋ መሆኑን የሚናገር እንጂ ፍጡር መሆኑን የሚናገር ካልሆነ እናንተ ከየት አመጣችሁት ኢንትሮዳክተሪ ወርዱ በሙሉ እዚህ ጋር ለማድረጉ ማሳየት እንችላለን ሃይላይት ያደረገን ይሄ ለሰምሬኔስ ነው ይሄ ለፊላደልፊያ ነው ይሄ ለሎዶቂያ ነው ምናምን ይያለ ማሳየት እንችላለን ማለት ገብቷችሁ አላ ሐሳቡ ኢንትሮዳክተሪ ወርዶቹ የተወሰዱ ከቁጥር 12 እስከ 17 ነው እስከ 16 ባለው ክፍል ነው የተወሰዱት
ስለዚህ እነዛን ደግሞ በየሰባቱ ቤተክርስቲያናት እንደ ኢንተራክተር ሆኖ ነው እናገኛቸው ስለዚህ በዚህ ቦታ ላይ አልፋና ኦሜጋ ነው ብሎ እዚህ ጋር ፍጡር ነው የሚለው ነገር ትክክል አይደለም ነው በተረፈ ግን አርኬ በታይትል መልክ ሲሆን ገጂ ምንጭ መገኛ ተብሎ ነው ሞር መተርጎም ያለበት ብለ ነው መጀመሪያ ተፈጠረ የሚለው ነገር ልክ አይደለም ብለን እንለው ከዛ የተነሳ ነው በጣም ብዙ ማስረጃ እነሱ ራሳቸው ልብ በሉ መጀመሪያ ብለው ያልተረጎሙባቸው በጣም ገጂ ብለው የተረጎሙበት ቦታ አለ እዛ መጽቀሻለው ገጂ ብሎ ያሉበት ቦታ ከራሳቸው ባይብል ማለት ከአማርኛው version ገጂ ብለው አርኬ የሚለው የግሪክ ቃል ገጂ ብለው መገኛ ብለው ምንጭ ብለው ምናምን የተረጎሙበት ቦታ አለ ግልጽ ነው ስለው ይሄ አማራይ ትርጉም ካለ እዚህ ጋር እሱ አንደኛ ነገር 54ቱ ትርጉም ራሱ ምን አሻሚ ነው ብለናል አይደል በእግዚአብሔር ፍጥረት መጀመሪያ ነበር ሲባል እግዚአብሔር ፍጥረት ሲፈጥር አብሮት መጀመሪያ ነበር ነው ወይስ እሱ መጀመሪያ ተፈጠረ ነው አምቢጊየስ ነው አይደል አሻሚ ነው ግልጽ አይደለም ግልጽ ነው አይደል ሁለተኛ ነገር ግን መጀመሪያ ተፈጠረ ነው ልንለው ግን አንችልም እንደዛም ቢባል አንደኛ range of meaning አለው የተለያየ ዳክሲከኖችን ብንመለከት ዲክሽነሪዎችን ብንመለከት አርኬ የሚለው ነገር ገጂም መገኛም ምንጭም ተብሎ የተረጎመበት ቦታ አለ እነሱም ይሄን ትርጉም ተጠቅመዋል በጣም በርካታ ቦታ ላይ ተጠቅመዋል ስለዚህ ፍጡር ነው የሚለው ድምዳሜ ለማጣ አንችልም ኮንቴክስቱም ያንን አያሳይም ኢቨን እንኳን አርኬ የሚለው ነገር በመፈጠር መጀመሪያነት ያሳያል እንኳን ብለን ብንል ኮንቴክስቱ ግን እንደዛ እንድንል አይፈቅድ ይሄንን ኤክስክሉድ ያደርጋል ማለት ነው ምክንያቱም ምራፍ 1 እና ምራፍ 2 ላይ 3 ጊዜ አልፋና ኦሜጋ ነው ብሎ እዚህ ጋር መጥቶ ፍጡር ነው ሊለኝ አይችልም ነው አዎ አንዳንድ የተለያየ version የተለያየ ትርጉም ነው እንግሊዘኞቹንም የተለያየ version ተመልከቱ RSV KJV ምናምን ይያላችሁ NIV ምናምን ይያላችሁ ብታዩ የተለያየ ትርጉም ነው ልክ ነው RK የሚለው ቃል range of meaning አለ በጣም በርካታ ትርጉሞች አሉት እነዛ በየቦታው ደግሞ እነሱም በተለያየ ቦታ የተለያየ ትርጉም ሰጥተው ነው ያሉት ስለዚህ ምንድነው ኮንቴክስት ነው የሚወስነው ብለናል አይደል ለኮንቴክስት መገዛት ካለብን በሶስት ጊዜ አልፋና ኦሜጋ ብሎ እዚህ ጋር ፍጡር ነው ሊለው አይችልም ብለን ነው ምንለው ደግሞ ኢንትሮዳክተሪ ወርዶች የተወሰዱት አልፋና ኦሜጋ ከሚለው ክፍል ነው የተወሰዱት ስለዚህ ግን ኤቪደንሱ ወዴት ነው የሚያሳየው ነው አሁን ክርክሩ ያለው ምንጭውን መገኛየውን ምናምን አይደለም መጀመሪያ ግን እሱ ራሱ መፈጠሩን ነው የሚያሳየው ብለን ካልን በምራፍ 1 እና በምራፍ 2 ላይ ክርስቶስ መፈጠሩን ሳይሆን መፍጠሩን ነው የሚያሳየው ወይንም ደግሞ ከጊዜ ውጪ እንደሆነ አልፋና ኦሜጋ መሆኑን ነው የሚናገረው በዚህ ኮንቴክስት ውስጥ ምራፍ 4 ቁጥር ምራፍ 3 ቁጥር 14 እንዴት ነው ኮንቴክስት አብራሩልኝ ማለት ነው እዚህ ጋር ፍጡር ነው ብሎ ከተረጎሙ እነዚህን ክፍሎች እንዴት ነው የምትተረጉሙት ምራፍ 1 ላይ ሁለት ጊዜ አልፋና ኦሜጋ ተብሏል ምራፍ 2 ላይ አንድ ጊዜ ሰምሬኒስ ቤተክርስቲያን ላይ ቁጥር 8 ላይ አልፋና ኦሜጋ ተብሏል ኦኬ ምራፍ ሲያምብ ቢል አምብ ቢል ሲያምብ ቢል ማይክ ተጠቀሚና ሌሎች እንዲሰሙ አዎ ስለዚህ አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ ይላል ማን ነው እኔ ነኝ የሚለው የሚመጣው ነው በራእየ ዮሐንስ ላይ የሚመጣው የተባለው ወይንም ማራናታ የተባለው ማን ነው ኢየሱስ ክርስቶስ ነው ነው ስለዚህ አብን አያወራም ማለት ምራፍ 10 ቁጥር 17 እና 18 ላይ ደግሞ ምንድን ነው የሚለው መጀመሪያውና መጨረሻው አልፋና ኦሜጋ ማለት ነው አይደል መጀመሪያውና መጨረሻው እንዲህ ይላል ብሎ ይላል ሆኜ እሱ ምን አለኝ እሱ ግን ቀኝ እጁን ጫነብኝ አትፍራ በመጀመሪያውና በመጨረሻው እኔ ያው ነኝ ሞቼ ነበር አይደል ሞቶ የነበረው ነው አያሽ ሞቼ ነበር አለ አይደል ስለዚህ ሞቶ የነበረው ነው ማለት አልፋና ኦሜጋ ነኝ የሚለው ስለዚህ
ሶስት ጊዜ አልፋና ኦሜጋ ነኝ ነኝ ሞቼ ነበርኩ ወይንም ደግሞ የሚመጣው ነው አልፋና ኦሜጋ የተባለው ሞቼ ነበር ይያለ ደጋግሞ ተናግሮ ምራፍ 3 ቁጥር 14 ላይ ፍጡር ነው እንድብለ እንዴት ትላለህ ነው ይያል ነው ያለ ነው ስለዚህ አርኬ የሚለው ነገር ልክ ነው ሬንጅ ኦፍ ሚኒንግ አለው እነት ነው ግን ፍጡር ነው ለማለት ግን አንችልም ነው ኮንቴክስቱ ያንን አይፈቅድልንም ነው ብለን እንምለው ግን እኛ ዋና አላማችን ሙጉቱን በመርታት መርታትና ከእንደገና ሰውየውን መርታት ሙጉትን ምረዳ ጥሩ ጥሩ ሙጉት በማቅረብ ነው ሰውየው ምን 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 ምረታው ደግሞ ትውት ሆኖ በመቅረብ ነው በጣም በትህትና አለ አይደለም በማዳመጥ አይ እንዴ ኮነ እኔ ወንድም እንደዚህ ነው እንደያለን ረጋ ብለን ማናገር ከቻለን ድሉ የኛ ነው በእውነት ስለዚህ እኔ በዘመኔ በጣም በርካታ ሰዎች ሲመጡ አይቻለሁ ኮሌጅ ሲመጡ የነሱ ዋና ዋና ሰዎች ምናልባት ከከሱ ጋራ እናስተዋውቃቸዋል አንዳንዶቹ እንደውም የነሱ ዋና ዋና ቀሳውስት የነበሩት መጥተዋል ከየዋ ምስክሮችም ፓዮኒየር የነበሩ ምናምን እዚህም ሀገር በጣም ብዙ ሰዎች የመጣውሉ እና ከኛ ጋር ነው ችግሩ ያለው እኛ ጋር ነው እኛ በትክክል አልሰራንም በደንብ ከሰራን እግዚአብሔር ድል ይሰጣናል ብዬ አምናለሁ እነሱ እንኳን ባይመጡ አትሊስት እኛ ግን መሰረተ እምነታችን ላይ መቆም መቻላችን ትልቅ ነገር ነው አይደል ስለዚህ እነሱ በመናፈቃን እንቅስቃሴ ውስጥ ያሉ ሰዎች ወደ ትክክለኛው መሰረተ እምነት እንዲመጡ ብቻ ሳይሆን እኛም ጸንተን እንድንቆም ወንጌል ያስፈልጋል እንደዚህ አይነቱ ወንጌል እንደዚህ አይነቱ ትምህርት ያስፈልጋናል እና እግዚአብሔር የተመሰገነ ይሁን ጥያቄ ካላችሁ እቀበላለሁ እሺ ነው አንደኛ ነገር የት እንኖራለን የሚለው ነገር ቤዚክ ዶክትሪን አይደለም አይደል ቀደም ብለናል ዶክትሪኖችን ለስንት ከፍለናል ሜጀር እና ማይነር ብለን ከፍለናል ግድ የለም እነሱ እንዳሉት በዚህ ምድር ነው የምንኖረው ከሆነ የማይሰራም ሰዓት እኮ አንዳንድ ጊዜ ትክክል ነው አይደል 6 ሰዓት ላይ ቢቆም 6 ሰዓት ላይ ስታየው 6 ሰዓት ይልሃል አይደል እንደውም በ4 ሰዓት ሁለት ጊዜ ትክክል ነው ማለት ነው አይደል የማይሰራም ስለዚህ ከሆነም እኛ ችግር የለብንም በመድርም ላይ ክርስቶስ ባለበት ቦታ ግን እንደምንኖር ነው ምናቀው እሱ እዚህ መድር ነው ካለ በዚህ መድር እንኖራለን አምን ችግር አለው እሱ ሌላ ስለዚህ ይሄ የቦን ኦፍ ኮንቴንሽን ሊሆን የክርክር ነጥብ ሊሆን አይገባም ግን በእኛም መካከል አንዳንድ ሊቃውንት ምን ይላሉ በዚህ ምድር ነው ብለው የሚያሚሉ ሊቃውንት አሉ አይደለም ይሄኛው ምድር ያልፋል ብለው የሚያሚሉ አሉ ግን ያ ዞሮ ዞሮ ዋና ነገር አይደለም እንደ ዋና ነገር አላነሳ ነው ስለዚህ እንደ ዋና ነገር አንየው ለለው ፈልጌ ነው ድነታችንን የሚነካው ነገር ነው በጣም ወሳኝ ነገር በጣም ወሳኝ እኔ አንዳንድ ኢቫንጀሊካል ስኮላሮች በዚህ ምድር ነው የምንኖረው የሚለው ሚል ነገር አለ ለምሳሌ ጆን ስቶት የሚባሉ ሰው እየታቀላችሁ የሰማጫው ጆን ስቶት አሁን ሪኖቬሽኒስት የኛው ታድሶ በዚህ ነው የምንኖረው የሚሉ ትልቅ ስመጥር የሚባሉ እንግሊዛዊ ምሁር ናቸው የኒው ቴስታመንት አስተማሪ አሁን በህይወት የሉ እንደዚህ አሉ አንዳንድ ሰዎች ግን ኖ እንደሱ አይደለም ሰማይና ምድር ያልፋሉ የሚለው ነገር ሊትራል ነው ብለው አንዳንዶቹ ፊገራቲቭ ነው ሊት ሰማይና ምድር የተባሉት ስልጣናትና ኃይላትን ነው እነሱን ያልፋሉ እንጂ በዚሁ ምድር ነው ብለው ስለዚህ ክርክሩ ግራም ነፈሰ ቀኝም ነፈሰ ግን ዋናው ከክርስቶስ ጋር የሚኖረው ማን ነው ነው ጆቫዊት ነሱ ነው የሚኖረው ወይስ ጴንጤው ነው የሚኖረው ነው ዋናው ነገር ስለዚህ ስለዚህ እኔ ቀደም እንዳልኩ ነው የማይሰራም ሰዓት በ4 ሰዓት ሁለት ጊዜ ትክክል ነው ይባላልና ኡነት እንኳን ቢሆኑ እንኳን በአንድ ነገር ትክክል ሆነዋል ማለት እሱ ዋና ነገር አይደለም ልፈልገው አው ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን እግዚአብሔርን አንድም ሶስትም ነው አትልም እንደሱ አይደለም እኔ ጸሎት ሃይማኖትን ላነብልሽ ይችላል በግዝም በአማርኛ እዚህ ጋር አውጥቻለሁ ናምን ባዶ አምላክ እግዚአብሔር አባዜ ኩሉ ገባሬ ሰማያት ወምድር ዘያስተሪ ወዘያስተሰሪ ወናምን ባዶ እግዚአብሔር ኢየሱስ ክርስቶስ ወልደ አብ ዋህድ ዘልዩ ምስሌው ምቅድመ ይፈጥራል እምብራን ዘምብራን አምላክ ዘማምላክ ዘባማን ዘተወልደ ዋኮ ዘተገብረ ዘሩ ይምስል አብ በመለኮቱ ዘቦቱ ኩሉ ኮነ ወዘንበሬ ውስ አልቦ ዘኮነ ወይም እንትኒ ዘበሰማይኒ ዘበንቲ አነ ለሰብ ወብንቲ መድኃኒትነ ወረደም ሰማያት እንግዲህ አማርኛው ላንብብልሽ ሁሉም በፈጠረ አንድ አምላክ የሚሆን በእግዚአብሔር አብ እናምናለን ሰማይና ምድርን የፈጠረ የሚታየውና የማይታየውን ዓለም ሳይፈጠር ከእርሱ ጋራ በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ አምላክ የተወለደ እንጂ ምን ያላለ ያልተፈጠረ በባህሪው ከአብ ጋራ የሚተካከል ሁሉ በእርሱ የሆነ በሰማይም ካለው በምድርም ካለው ያለ እርሱ ምንም የኒቅያና ቆስጠንጢንያ ኬልቄዶን ኤፌሶን የሚባሉ ጉባኤዎች ነበሩ አይደለም እነዚህ ጉባኤዎች ሁሉ የሚሉት ነገር ምንድነው አንድ ብለን ስንል አምላክ ነው እግዚአብሔር አንድ ነው ግን ፐርሰናሊቲ ነው ሶስት ብለን የምንለው ስለዚህ አንድና ሶስት ያልንበት አግባብ እስከተለያየ ድረስ ቅራኔ ሊባል አንድ ነገር ቅራኔ ነው ለማለት ተርሚኖሎጂዎቹም ተመሳሳይ መሆን አለባቸው አይደል
ቀደማውን አበበ ሀብታም ነው አበበ ደሃ ነው ብለን سنልተዚልሻል ስለዚህ ደሃ ሀብታም የሚባለው ነገር ዲፋይን ያደረገው እንዴት ነው ተመሳሳይ ነው አይደል ያንዳንዱ ነገር አርገን ነው በኋላ ኮንትራዲክሽን አለ የለም የሚለው ነገር ምን በየ ነው እኛ አንድ ምንልበት ኮንሴፕት ሐሳብና ሶስት ነው ያልንበት መንገድ ይተላየን አንድ ነው ምንለው አምላክነትን ታሳቢ ወይንም ባህሪውን ታሳቢ ያደረገ ሶስት ብለን ምንለው ደግሞ ምንን ታሳቢ ያደረገ ነው ፐርሰናሊቲ persona የሚለውን ቃል ዲፋይን በሚያደርግ ማለት ስለዚህ ኮንትራዲክሽን የለም ነው ብለን ምንለው በእስራኤል ባህል በአንድ ባል ሚስት ያገባና ፐብሊክሊ የሚታይበት ታይም አለ በፐብሊክሊ የሚታይበትን ቀን የሚወስነው ማን ነው የሰውየው የወንድ ሙሽራ አባት ነው የሚወስነው ግልጽ ነው ጌታ ኢየሱስ ክርስቶስ የምታይበትን ፐብሊክሊ የምታይበትን ቀን የሚወስነው አባቴ ነው ብሎ ያለው ከዛ አንጻር ነው እንጂ ቀኑ ወሳኝ በነሱ ካልቸር ማን ነው ማለት እኔ አንድ ሚስት አገባው ግን ፐብሊክሊ የሚታይበትን ማለት የጫጉላ ጊዜውን ጨርሶ ፐብሊክሊ የሚታይበትን ጊዜ የሚወስነው ማን ነው የኔ አባት ነው የሚወስነው ግልጽ ነው ኢየሱስ ክርስቶስ እየተናገረ ያለው ስለዛ ነው ብሎ ስለዚህ ካልቸራል ኮንቴክስት አለው ማለት ነው መጽሐፍ ቅዱስ በመናጠናበት ጊዜ HGL የምንለው ነገር አለ ስናጠና ሂስቶሪካል ግራማቲካል ኤንድ ሊተራሪ ሜቶድ የምንለው ነገር አለ HGL ይባላል ሂስቶሪካል ግራማቲካል ኤንድ ሊተራሪ ሜቶድ የምንለው አለ ስነው ቅዱሳት መጽሐፍትን ስንፈታ ሁሉ ጊዜ መፍታት ያለብን ታሪኩን ጠብቀን ሂስቶሪካል ግራማቲካል ሰዋሰውን ጠብቀን ከሌላው ደግሞ ጆንራ ምንለው ደግሞ ሊተራሪ ስታይሉን ጠብቀን ነው መተርጎም ያለብን ዝም ብለን ልንተረጉም ለምሳሌ አንድ ክፍልን አንብቤ ይሄ ነገር የሚያወራው ስለ ሄሊኮፕተር ነው ማለት አልችልም በዛ ዘመን ሄሊኮፕተር አልነበረም ጻፊውም አያውቅም ሄሊኮፕተር ተደራሲያኑም ሄሊኮፕተር አያውቁም ወይ አውሮፕላን ነው ወይንም ሴልፎን ነው እቺ ክፍል የምታወራው ስለ ሴልፎን ነው ማለት አይቻለም ግልጽ ነው ሐሳቡ ኮንቴክስቱን ጠብቀን በዛን ዘመን የነበረውን ኮንቴክስት ጠብቀን ነው ማብራራት ያለብንና ሂስቶሪካል ምጻቱን ቀን አላቀም ያለው ከዚህ አንጻር ነው ማለት ሂስቶሪካል የሙሽሮ አባት እንደ ስለሚወስን ያን ቀን አባቴ ነው የሚወስነው ብሎ እንዳለፈ ነው ሳይናገር ማለፉን ነው እንጂ ግን አለማውቆን ለማሳየት አይደለም ነው ብለው የሚሉት መንፈስ ቅዱስ ካብ ነው የሚሰርጸው ወይስ ካብና ከወልድ ነው የሚለው ነገር በቤተክርስቲያን ታሪክም ክርክር አለ ታቃላችሁ አይደል ፊሊዮኬ ይባላል የክርክር ፊሊዮኬ ኢትዮጵያ ኦርቶዶክስ ቤተክርስቲያን ለምሳሌ ካብ ብቻ ነው የሚወጣው ብላ ነው የምታምነው የመጀመሪያውም የሃይማኖት መግለጫ ካብ ብቻ ስለሚል ማለት ነው ኒቂያና ቆስጠንጢንያ የሚለው በኋላ ግን ካቶሊኮች ካብና ከወልድ ብለው ስላሉት ለዛ ነው ይሄ የታሪክ ክርክር አለ ዞሮ ዞሮ ካብም ወጣ ከወልድም ወጣ ያ ነገር ግን ኢየሱስ ክርስቶስ አብ ነው አምላክ ነው አምላክ አይደለም የሚለው ነገር የሚቀንስ ነገር አይደለም ዞሮ ዞሮ አሁንኛ የተነጋገርን ዘ ዴቲ ኦፍ ክራይስት ነው አይደለም የተነጋገርን ያለው ኢየሱስ ክርስቶስ አምላክ ነው አምላክ አይደለም ለሚለው ነገር ምንም ፋይዳ የለውም ወዲም ብንጥለው አይ ካብ ብቻ ነው ብለን ብንልም ካብና ከወልድ ነው ብለን ብንልም እኔ ብዙ አከራካሪ ነገር ያለው ግን በታሪክ ውስጥ የቤተክርስቲያን ሰዎች ይከራከሩበታል በዚህ ጉዳይ ላይ ልፈልጌ ነው ሌላው ቀኝና ግራ ባልከው ነገር ላይ ባብ ቀኝ ነው የሚቀመጠው ሲባል እሱ ባለበት ስታተስ ነው ማለት ነው እንጂ እግዚአብሔር ቀኝና ግራ የለውም አይደል ቀኝና ግራ ካለውማ እግዚአብሔር በሁሉ ቦታ አይገኝም ማለት ነው አይደል ሄደን እዚህ ጋር ግራው ነው እዚህ ጋር ቀኙ ነው ብለን ምንል ከሆነ የሆነ ሊሚቴሽን አለው ማለት ነው አይደል እንደሱ አይደለም ባብ ቀኝ ነው የተቀመጠው ብለን ስንል በእስራኤላውያን አነጋገር ተመሳሳይ ስታተስ ላይ ነው ያለው አብ ባለበት እኩል ስታተስ ላይ ነው ያለው ማለት ነው እንጂ እግዚአብሔር ቀኝና ግራማ ሊኖረው አይችልም በዚህም ዘላለም ነው በየቦታው አይደል ይሄኛውን ኤክስ ነው የሚሉት አይደለም ይሄኛውን ዋይ ይሉታል አይደል እዚህ ጋር ደግሞ አለ ከዚህ ወደዛ ሜዳል አይደለም እንደዚህ ዜድ አክሲስ የሚሉት ማለት ነው ስለዚህ እግዚአብሔር በየቦታው ዘላለም ከሆነ ግራ ቀኝ ልንለው አንችልም እግዚአብሔር ስለዚህ ሜታ ሰውኛ ዘይቤ ነው አንዳንድ ጊዜ እግዚአብሔር አይኔ ያየችህ እጅ ያዘችህ ብሎ ሲል እግዚአብሔር እጅ አለው አይን አለው ማለት አይደለም እኛ በሚገባን ነገር ነው እኛን ኮሙኒኬት ያደረገና ያምላክ በጣም ትውት ስለሆነ እኛ በሚገባን መንገድ ነው ያደረገን እግዚአብሔር ተመሰገነ ይሁን ይጋሚ እናንተን በማገልገል በእውነት ክብር ለእግዚአብሔር ይሁን ትልቅ ክብር ነው የሚሰማኝ ስለጋበዛችሁ እኛ መሰግናለሁ ሌላም ጊዜ አብሬያችሁ ላገለግል በጣም ፍቃደኛ ነኝ መጥቼ አገለግላለሁ እግዚአብሔር ይባርካችሁ እና ደግሞ እግዚአብሔር እድል ይሰጣል ብዬ አምናለሁ አብረን በጣም እናገለግላለን አብረን እንሰራለን ብዬ አምናለሁ እግዚአብሔር ተመሰገነ ይሁን አሜን